ኦኬ ዛሬ ምንድነው ማሳያችሁ በስልካችን እንዴት ዩቲዩብ ቻናል እንከፍታለን፣ ብር የሚሰራ ዩቲዩብ ቻናል እንዴት መክፈት ይቻላል፣ በኦንላይን እንዴት መስራት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ እሱን ለማሳየት ከመጀመሪያው እስከ መጨረሻው አሁን ተዘጋጅቻለሁ ማለት ነው። ስለዚህ እናንተ ደግሞ ስቴፑን አንድ በአንድ ተከታተሉ። በስልካችሁ ብቻ እንዴት ዩቲዩብ ቻናል መክፈት እንደሚቻል ብር መስራት እንደሚቻል አሳያችኋለሁ ማለት ነው። እዚህ ላይ ጉግል ዶት ኮም ብለን እንገባለን። ጉግል ዶት ኮም ብለን እንገባለን ማለት ነው። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ እንድታደርጉ በአክብሮ ጠይቃለሁ። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ ስላደረጋችሁ እናመሰግናለን ማለት ነው። የምለቃቸው ቪዲዮች ሁሌም እናንተ በኖቲፊኬሽን መልክ እንዲደርሳችሁ የደወል ምልክቷን አንዴ ትነካላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት የሶስት ነጠብጣብ አለች ላይ እንደምታዩት ሶስት ነጠብጣቧን አንዴ ስንነካ ኮምፒውተራችንን ልክ ዴስክቶፕ ወይም እንደ ኮምፒውተር ይህን ስልኩን እንደ ኮምፒውተር ለመጠቀም እናደርጋለን። ዴስክቶፕ ሳይት ብትለዋን አንዴ ክሊክ እናደርጋለን ማለት ነው። አሁን ዴስክቶፕ ሳይት ኢንተርፌሱ ልክ እንደ ዴስክቶፕ ልክ እንደ ኮምፒውተር ሆኖልናል ማለት ነው። እንደዚህ ላዞረው እና ላሳያቸው። ስለዚህ ቀጥታ ምን እናደርጋለን? ሳይኒን ነው የምንለው፣ ስቴፑን መከታተል ነው። እንደዚህ ይመጣልናል ማለት ነው። እዛ በመቀጠል ክሬት አካውንት እንላለን። ፎር ማይሰልፍ የሚለውን እንነካለን። ከዛ እንደዚህ ይመጣላቸዋል ማለት ነው። ስማችሁን ታስገባላችሁ። እዚህ ጋ የራሳችሁን ስም ታስገባላችሁ። የራሳችሁን ስም እኔ እያስገባው ነው። ፈርስት ኔም ላስት ኔም ይላል። ስለዚህ እዚህ ጋር ዩዘር ኔም ይላል። እሺ ኦኬ፣ ተይዟል እያለ ነው። እሺ እዚህ ጋር ዩዘርኔም ወይም ዩዘርኔም ማለት ወይም ኢሜል አካውንት ነው ማለት ነው። ስለዚህ እናንተ እዚህ ላይ ስማችሁን ስታስገቡ ያስመርጣችኋል። ባዶ ላይ ክሊክ ስታደረጉት ስማችሁን ታስገቡና የምትፈልጉትን ታስገቡና እዚህ ላይ ያስመርጣችኋል። ከረንትሊ አሁን ያለ እንደዚህ ናቸው ይላል። ስለዚህ አንዱን ትመርጣላችሁ እናንተ ያለውን ማለት ነው። ስለዚህ ይሄን ልምረጥ እኔ። እዛ ፓስዋርዳችሁ ታስገባላችሁ። ፓስዋርዱ ጠንከር ቢል ትንሽ አሪፍ ነው። ስትሮንግ የሆነ ፓስዋርድ እዚህ ጋር ታስገባላችሁ። እዛ መቀጠል ያስገባችሁትን ደግሞ ኮንፊርም አድርጉት ነው የሚል። ይህን ሁለቱም ታስገባላችሁ ማለት ነው። ስለዚህ ፓስዋርዳችሁን አፐር ኬዝ እና ሎወር ኬዝ እያደረጋችሁ እንዲሁም ቁጥር የተለያዩ ነገሮችን በማስገባት ማስገባት ትችላላችሁ። ይህን ካስገባን በኋላ ኔክስት የምትለው እንነካለን ማለት ነው። ኦኬ ትንሽ ኮኔክሽኑ ፈጣን ስላልሆነ ነው። ስለዚህ ኔክስት ስንለው እዚህ ጋር ፎን ናምበር አስገባ ይላል። ሪከቨሪ ኢሜል ካል ማስገባት ከፈለጋችሁ ማስገባት ትችላላችሁ። እዚህ ላይ ኢሜላችሁን ታስገባላችሁ ማለት ስልክ ቁጥራችሁን ታስገባላችሁ። ሪከቨሪ ሌላ ኢሜል የእናንተ ፓስዋርድ ቢጠፋባችሁ በሌላ ኢሜል ፓስዋርዱን ለመመለስ ይሄ ሪከቨሪ ኢሜል በጣም አሪፍ ነው። አለማስገባትም ትችላላችሁ። እዚህ ላይ መንዙን ታስገባላችሁ የእናንተን ማለት ነው። የተወለዳችሁበትን ቀን ማስገባት ትችላላችሁ። እሺ ዓመተ ምሕረቱን
አስገባላችሁ እዛ ጀደሪላል ኔክስት እንላለን ማለት ነው። ስለዚህ እንደ አግሪ ማለት አለብን አግሪ እንለዋለን። ስለዚህ አሁን በቀጥታ ዩቲዩብ ላይ ዩቲዩብ ካላችሁ ዩቲዩብ ላይ ቀጥታ ትገባላችሁ ማለት ነው። ዩቲዩብ አሁን ኢሜላችንን ከፍተናል። አሁን ቢቀረን የዩቲዩብ ቻናል መክፈት ነው። ስለዚህ ዩቲዩብ ላይ ወይም ጎግል ላይ ሄዳችሁ ዩቲዩብ ላችሁ youtube.com ብላችሁ ትገቡ ታገኙታላችሁ። ወይም የራሳችሁ ዩቲዩብ አፕሊኬሽን ካለ እሱ ላይ መግባት ትችላላችሁ። ስለዚህ እዚህ ላይ እኔ ዩቲዩብ ልግባና አሁን ቀድም ያሳየዋችሁ ኢሜል እንዴት መክፈት እንደሚቻል ለዩቲዩብ ቻናላችን ስለሚያስፈልገን ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ከፍተናል ማለት ነው። ሳይን ኢን እንላለን ማለት ነው። እዚህ ጋር ኔክስት እንላለን። ሌላ ቅድም ያስገባነውን እናስገባለን ማለት ነው። ስለዚህ ቅድም የከፈትነውን እናስገባለን ማለት ነው። የራሳችሁን ታስገባላችሁ። ኦኬ። ዩቲዩብ ላይ ስገባ እንደዚህ ኦልሬዲ አካውንት ከፍተናል። እዚህ ጋር ቅድም እንደምታዩት ይህች ምልክቷ ላይ እንደምታዩት የመጀመሪያውን ፊደል ላይ ያመጣልኝ እሷን አንዴ ክሊክ አደርጋለሁ ማለት ነው። አሁን ገና አልከፈትንም ቻናሉን ማለት ነው። ያው የጂሜል አካውንት ከፈትን እንጂ የብር የሚሰራ ምንድን ነው የዩቲዩብ ቻናል አልከፈትንም። ስለዚህ አሁን በኋላ ነው ማለት ነው ምንከፍተው። ስለዚህ እሱን አንዴ ይህችን ክሊክ ስናደርግ እዚህ ጋር እንደምታዩት የወር ቻናል የሚላል እሷን አንድ እንነካለን። ስለዚህ ከዚህ ጋር እንደምታዩት የራሳችሁን ዩቲዩብ ቻናል ታስገባላችሁ ማለት ነው። እዚህ ጋር ክሬት ቻናል ምትላለች። እዚህ ጋር እንደምታዩት ታች ክሬት ቻናል ምትለዋን እናስገባለን ማለት ነው። ክሬት ምትለዋን ክሊክ ስናደርግ ክሬት አድርገናል። አሁን የሮካሉ እዚህ ጋር ይችን ክሊክ አድረግና እዚህ ላይ ይህን ለምሳሌ ሚዲያ ልበለው ሙሌ ሚዲያ ማለት ነው የኔ ቻናል። ስለዚህ እናንተም የራሳችሁን ስም ማድረግ ትችላላችሁ ማለት ነው። ሶ እዚህ ጋር ኦኬ እላለው ማለት ነው። ይኸው ሙሌ ሚዲያ። ስለዚህ አሁን ኦልሬዲ ቻናላችን ከፍተናል ማለት ነው። አሁን ምንድን ነው የምናደርገው? ቀጥታ ቻናል ከፍተናል፣ የራሳችን ቻናል ከፈትን። ከዛ በመቀጠል ይህን ባፍ ልበል እና ዩቲዩብ እዚህ ላይ እንነካና ዩቲዩብ ስቱዲዮ ምትላለች እዚህ ጋር እንደምታዩት እችን ምልክቷን የእናንተን ምልክት ያለበትን የኢሜል አካውንት ያለበትን እዚህ ላይ ስሙን ስሟ ላይ ለምሳሌ እኔ መጀመሪያ ሙሌ ነው የሚል ስለዚህ የመጀመሪያ ፊደል ለመጣት እሷን ክሊክ ሳደርግ ዩቲዩብ ስቱዲዮ ምትላለች እሷን አንዴ ክሊክ እናደርጋለን። ከዛ እንደዚህ ይመጣልናል ማለት ነው። እንደዚህ ይመጣልን። እዚህ ጋር ሴቲንግ ምትለዋን እንነካለን። እዚህ ጋር እንደምታዩት እሱን እንነካለን። ከዛ መቀጠል ቻናል ምትለዋን እንመርጣለን ማለት ነው። ሶ እዚህ ጋር እንደምታዩት ፊውቸር ኢሊጂቢሊቲ ምትላለች እሷን አንዴ ክሊክ እናደርጋለን። በመቀጠል ታች ፊውቸር ኢሊጂቢሊቲ ቨሪፋይ ማድረግ አለብን ማለት ነው። ስለዚህን ቨሪፋይ እናደርጋለን። ሶ እዚህ ጋር ቨሪፋይ ካላደረግን መስራት አንችልም። እንደዚህ ሲመጣለን በሁለት ነገሮች ያስመርጠናል ማለት ነው።
መደወልና በቴክስት ነው የሚለው። ስለዚህ ቴክስት የሚለውን ትመርጣላችሁ። ይህን ከመረጣችሁ በኋላ በቴክስት ይላክላችኋል። የተላከላችሁን ኮድ ቀጥታ ታስገባላችሁ ማለት ነው። እንደዚህ ሲመጣ ኮዱን ማስገባት ማለት ነው። ከዛ በመቀጠል ይህንን የላክንን ኮድ እናስገባለን። ጨረስን ማለት ነው። ምንም የሚያጨጋገር ነገር የለውም። የተላከላችሁን ኮድ ቀጥታ ታስገባላችሁ። ካስገባችሁ በኋላ ጨረሳችሁ ማለት ነው።